በስመ አብ ወወልድ ወመንፈስ ቅዱስ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰው በእንጀራ ብቻ አይኖርም። ቅዱስ አምላካችን እግዚአብሔር ሆይ ያለፈ ጊዜያችንን በሰላም በሕይወት ስላስፈጸምከን እችን ምሽት ለአምልኮ ለምስጋና እውነት የሆነ ቃልህን እንድንሰማ ባርከህ ቀድሰህ ስለሰጠህን ክብርና ምስጋና አምልኮና ስግደት ላንተ ይሁን። አባታችን ሆይ ሁሉ ካንተ ነውና የበጎ ነገር ምንጭ አንተ ስለሆንክ ለቅዱሳን የገለጥከውን ምስጢርህን ለእኔ ለደካማ ባሪያህ እንድትገልጥልኝ ለተሰበሰበ ሕዝብህም የተከፈተ ልቡና እንድትሰጣቸው የአንተ ቅዱስ ፈቃድ ይሁንልን። እንደምን ሰነበታችሁ? ቸርነት የባህሪ ገንዘቡ የሆነ ባለፍንበት ያሳለፈን በዋልንበት ያዋለን ያሳደረን ዛሬም የእሱ ሆነን በወደደው በቤቱ እንድንገኝ ያደረገን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። ሰው በእንጀራ ብቻ አይኖርም። ወቅቱ የሱባኤ ወቅት ነው፣ የጾም ወቅት ነው። ይህን ጾም ስንጾም በመንፈሳችን በውስጣችን ከእግዚአብሔር በተጋራናት ሕይወታችን እግዚአብሔርን የምንማጸንበት የምንጠይቅበት ለነፍሳችን ቁስል ፈውስ የምናገኝበት ነው። ከእግዚአብሔር ጋር የምንገናኝበት ጊዜ ነው። ባለፉት ተከታታይ ጊዜያት ከዚሁ ጋር በተያያዙ ስለ ንስሐ እግዚአብሔር እንዴት ማምለክ እንዳለብን፣ ወደ እግዚአብሔር እንዴት መቅረብ እንዳለብን በብዙ ነገር ስንማር ቆይተናል። ቤተ ክርስቲያን ስንመጣ ልክ ነው፣ ብዙ የሚያስፈልገን ነገር አለ። በምታስጨንቅ ዓለም ውስጥ ስለምንኖር ውጥረታችንን የሚያረግቡ ጭንቀታችንን የሚያሳርፉ ከዓለሙ ኑሮ ወይም ደግሞ የከበደንን የዓለምን ሸክም የሚያቀልልን የሚያጽናና የሚያረጋጋ ውስጣችንን የሚዳስስ የእግዚአብሔር ቃል ፈልገን ተጠምተን እንደምንመጣ እናውቃለን። እነዚህ ሁሉ ግን ሕይወት ሊሆኑ የሚችሉት ንስሐ ሲኖር ነው፣ መታዘዝ ሲኖር ነው፣ ከእግዚአብሔር ጋር ስንገናኝ ነው። እና ይህ ሰዓት የንስሐ ሰዓት ነው። ይህ ሰዓት አብዝተን እግዚአብሔር አምላካችንን የምንፈልግበትና ከእግዚአብሔር ጋር የምንገናኝበት እየተሰማን ሀልወቱ እየታወቀን እግዚአብሔርን የምናመልክበትን ጸጋ የምናገኝበት ሰዓት ስለሆነ በዚሁ ዙሪያ ነው ዛሬም የምንነጋገረው። ሰው ውጫዊ የሚታይ አካልና ውስጣዊ የማትታይ ነፍስ አለችው። ሰው በውጭ የሚታይ የሚዳስስ የሚጨበጥ መልክ የሚበጅለት ቆንጆ ነው ፉንጋ ነው የሚባልለት ከርዳዳ ጸጉር ነው ዞማ ነው የሚባልለት አፍንጫው ጎራዳ ነው ቀጥ ያለ ነው የሚባል በውጭ ያለ አካል ያለው አለ፣ ሰው የሚያየው ስጋዊ አካል። ነገር ግን በውስጥ ደግሞ ሌላ አካል አለ። ከእግዚአብሔር የተጋራ ነው፣ ከእግዚአብሔር የወሰድ ነው ነፍስ የምትባል ነገር አለች። በውጭ ያለው አካላችን በምድራዊ ነገር የሚፈነጥዝ የሚረካ ነው። ምድራዊው ነገር የሚመቸው ስጋዊ ስለሆነ፣ ውሳጣዊያችን ግን የውስጡ ነገራችን ከእግዚአብሔር የተገናኘ ያገኘናት ውበት ግን በምድር ባለው የምትረካ አይደለች። በወይን ጠጅ አትረካም፣ በስጋና በእንጀራ አትጠግብም፣ መልካም ምንጣፍ ላይ በመተኛት አትደሰትም። የራሷ የሆነ ቀለብ አላት፣ የራሷ የሆነ ባህሪ አላት። ሰማያዊ የሆነ እግዚአብሔራዊ የሆነ መለኮታዊ የሆነ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ስትሄዱ እግዚአብሔር ሰውን ከምድር አፈር ካበጀው በኋላ እንዲሁ አልተወው። በመጀመሪያ ደረጃ ሰው የእቅድ ፍጥረት ነው። ሰው የእቅድ ፍጥረት ነው። ሌሎቹ ፍጥረታት አይታችሁ እንደሆነ እግዚአብሔር ሲፈጥራቸው ይሁን እያለ ፈጠራቸው፣ ይሁን እያለ ፈጠራቸው። ሌሎቹን እግዚአብሔር ሳያስብ ወይ ሳይፈልግ ፈጠራቸው ማለት ሳይሆን እንደ ሰው እግዚአብሔር ተጠንቅቆ የፈጠረው ማንም ፍጥረት የለም። ሰውን አቅዶ ነው ሥላሴ የፈጠረው። ይሄ መጽሐፍ ቅዱስ በግልጽ የሚያስቀምጥልን ነው።
ከፈጠረው በኋላ ደግሞ የህይወት እስትንፋስን አጋራው። የዓላማ የእቅድ ፍጥረት ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ስላሴ እቅድ ነው። ይሄ የታቀደነ በልቡ ታቀደን የተፈጠረ ክቡር ፍጥረት ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር፣ እንደዚህ የተባለለት ማንም ፍጥረት የለም። ይሄን ካለ በኋላ ሌሎቹን ይሁን እያለ ሲሰራ እግዚአብሔር ሰውን በእጁ ሰራው ነው የሚል ከምድር አፈር አበጃጀው። ክብር ለርሱ ይሁንልን። ይሄን ብቻ አይደለም ለሰው ያደረገው። ቅድም በነገርኳችሁ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ የህይወትን እስትንፋስ እፍ አለበት ይላል። ስለዚህ ሰው ከምድር አፈር ብቻ የተበጀ ምድራዊ ሳይሆን ሰማያዊ የሆነ ነገር ሰው ውስጥ አለ ማለት ነው። ልባዊት፣ ነባዊት፣ ሕያዊት የሆነች ነፍስ በውስጣችን አለች። ዘላለም የምትኖር ነፍስ በውስጣችን አለች። እንግዲያው ጥያቄው ሰው በነፍሱ ለዘላለም ይኖራል ማለት ነው። እግዚአብሔር የተመሰገነ ይሁን። እንደ እንስሳቱ ደመ ነፍስ አይደለም። ኑሮው ምድራዊ ብቻ አይደለም። ኑሮው ስጋዊ ብቻ አይደለም። ኑሮው ጊዜያዊ ብቻ አይደለም። የእናንተ ኑሮ ስሙ፣ የእግዚአብሔር ሰዎች፣ የእናንተ ኑሮ ዘላለማዊ ነው። ከእግዚአብሔር ከተቀበላችሁት የሕይወት እስትንፋስ የተነሳ ከእግዚአብሔር ከተጋራችሁት ነፍስ የተነሳ ዘላለማዊ ነዋሪዎች ነን። ጥያቄው ታዲያ ዘላለም ነዋሪዎች ከሆንን ዘላለምን የት ለማሳለፍ ተዘጋጅታችኋል? ይሄ ነው መመለስ ያለበት። ዘላለም መኖር ማንም ሰው ሆኖ የተፈጠረ እኔ ዘላለም መኖር አልፈልግም ማለት አይችልም። ተፈጥሮ ስለሚያስገድደው እንዲህ ሆኖ እንዲኖር እግዚአብሔር ስለወሰነ፣ ክብር ይሁንለት። ዘላለም እንዲኖር እግዚአብሔር ከመጀመሪያው ሰውን ሲሰራው በእንዲህ አይነት መንገድ ስለሰራው የለም እኔ ጊዜያዊ በምድር ብቻ አሁን ዘፍኜ አሁን ጠጥቼ አሁን በልቼ የዚህን ዓለም ነገር ብቻ አጋግጬና ተደስቼ የኋላውን አልፈልግም ብሎ ሰው መወሰን የሚችልበት መብትም ችሎታም የለውም። ለምን? ዘላለም ኗሪው እግዚአብሔር ከዘላለም ባህሪው ለሰው ያጋራት ነፍስ በውስጡ ስላለች ለዘላለም እንኖራለን። እንግዲያው እናንተ የእግዚአብሔር ልጆች፣ እናንተ የቤተ ክርስቲያን ልጆች፣ ሴቶች በ80 ወንዶች በ40 የተጠመቃችሁ የእግዚአብሔርን መንፈስ የተቀበላችሁ ዘላለምን የት ለማሳለፍ ወስናችኋል? ይሄ ነው ሰው በስጋ ብቻ አይኖርም ብለን በርሳችን ይጀምራል። ስጋውያን ብቻ ስላልሆን ዘላለም የምትኖር ነፍሳችን በውስጣችን ስላለች ሌላ መብል ያስፈልገናል ማለት ነው። ለነፍስ የሚጠቅም መብል፣ ለውስጥ የሚጠቅም መብል፣ ለዘላለማዊ ህይወታችን የሚሆን ነገር ያስፈልገናል ማለት ነው። ሰው አይቶ አቤት ሲያምር የሚልለት ሰው አለ። አቤት ስታምር የሚባልላት ሰው አለች። መልኩ የቀላ ደረቱ የሰፋ ወይም ደግሞ ከውበት ያፈሰሰባቸው ሰዎች በጣም እግዚአብሔር ሲሰራቸው በተፈጥሯቸው ደስ የሚሉ ሲያምሩ የሚባሉ ሰዎች አሉ። ያ ሰው አይቶ ሲያምር የሚለው ነው። እግዚአብሔር ግን ከሰማይ ሲያይ ያ ውበት ከውስጥ ውበት ጋር ካልተስተካከለ ሰው ያምራል የሚለውን እግዚአብሔር ሊጸየፈው ይችላል። ከዚህ ያድነን እግዚአብሔር። እግዚአብሔር ልብን ያያል። እግዚአብሔር ውስጥን ያያል። እግዚአብሔር መንፈሳችንን ያያል። ሰው የውጭ መልኩ፣ የውጭ ማማሩ፣ የውጭ አለባበሱ፣ የውጭ ንጽህናው ከውስጥ ንጽህና ጋር ካልተስማማ እግዚአብሔር በውጭ ሰው አይቶ እንደሚያከብረው አይነት አይደለም። ሰው ውጭን ያያል፣ እግዚአብሔር ልብን ያያል። ልባችን፣ ውስጣችን፣ መንፈሳችን ለእግዚአብሔር ያለን፣ ለሌሎች ያለን እግዚአብሔር ቢመለከተው የሚያየው ነገር የውስጥ ውበትን። ስለዚህ ምናልባት አንዳንዱን እኛ ይሄ አቤት ሲያምር የምንለው እግዚአብሔር አያምርም ሊልች ይሆን። ደግሞ እኛ ይሄ አያምርም ብለን የምናልፈውን ኮሳሳውን፣ ደካማውን፣ በጾም የለዘበውን፣ የደከመውን፣ በጫካ የወደቀውን፣ ድሪቶ የለበሰውን እግዚአብሔር ደግሞ ያምራል ይላል። ክብር ለእርሱ ይሁንልን። መለኪያው የሰውና የእግዚአብሔር መለኪያው፣ የውበት መለኪያው በጣም የተለያየ ነው። እግዚአብሔር በመንፈሳዊ ነገር ይለካል። እኛ በስጋ አይን፣ በዓለም ልብስ፣ በዓለም ገንዘብ፣ በዓለም ችሎታ ሰውን እንለካለን። ሚዛኑ የተለያየ ነው እና የእኛ ሚዛን አሁን ትልቁ ነገር የእኛ የእግዚአብሔር ልጆች ሚዛን በእግዚአብሔር ሲመዘን ታምራለች ልጄ፣
ያምራል ውስጡ ልጄ እንድንባል እግዚአብሔር ይርዳል። እንግዲህ ጾም ይሄን ልንፈትሽበት ነው። ውስጤ ያምራል ወይ? ህይወቴ ያምራል ወይ ለእግዚአብሔር? አዎ። ብዙ ጊዜ መስታወት ፊት ቆማችሁ ስትጨነቁ የምትሉት ለራሳችሁ ብቻ አይደለም፣ ለሚያያችሁ ሰው ነው አይደለም? ውበት ለሌላ ሰው ነው። ልብስ እኮ ለሌላ ሰው ነው። እራት ልትሄዱ ስትነሱ 10 ልብስ የምትቀያይሩት የምታደርጉት እያንዳንዱ ነገር ይሄ ከኔ ጋር አልሄደም የምትሉት ለሚያያችሁ ለመዋብ ነው፣ ለሌሎች ሰዎች አይን ጥማት ነው አይደለም እንዴ? ምናልባት እናንተ ምን እንደለበሳችሁ መስታወት ውስጥ ካልሆነ በስተቀር ከመስታወቱ ስትለዩ አታውቁትም፣ አታዩትም። ለሌሎች ለማማር ነው። እንደዚሁ ሁሉ ውስጣችንን እግዚአብሔር ሲመለከተው ለእሱ እናምርለታለን ወይ? ውበት አለን ወይ? መንፈሳዊ ውበት፣ የቅድስና ውበት፣ የልብ ጥራት፣ የንግግር ጥራት፣ የአስተሳሰብ ጥራት፣ ሀሳባችን ምን ይመስላል? የልባችን ትህትናና ፍቅር ምን ይመስላል? ይቅርታችን ምን ይመስላል? ከሰዎች ያለን ጋር ያለን ግንኙነት ምን ይመስላል? ራስ ወዳድነት ወይስ ሌላው ለሌላው ራስን አሳልፎ መስጠት? ስለ ወንድም ስለ እህት መኖራችን ምን ይመስላል? ይሄን እንድንፈትሽበት ልባችን፣ መንፈሳዊ ውበታችንን፣ ውስጣችንን እንድንፈትሽበት። ሰው በስጋ ብቻ አይኖርም። መንፈሳችንን እንድናይበት መንፈሳዊ ነገር ስለሚያስፈልገን ነው ጾም። ስጋ የተሰራው ከአፈር ስለሆነና ወደ አፈርነቱም ስለሚመለስ አድራሻው ምድር ነው። አይጠቅምም እያልኩ አይደለም። ነፍስ የምትኖረው በስጋ ውስጥ ነው። ስጋ ለእግዚአብሔር ካስገዛ ነው ነፍሳችን ትጠቀማለች። የምንሰግደው እኮ በሱ ነው። ሰርተን ጥረን ግረን አምጥተን የምንመጸውተው በስጋ ነው። ስጋ ከንቱ ነው ማለት አለ። የክርስቲያን ስጋ ከንቱ አይደለም። ግን ነፍስን ጎድቶ ለራሱ የሚወስደን ከሆነ አፈር ነው፣ ጠፊ ነው፣ በዚሁ ቀሪ ነው። ጭራሽ ስጋ አያስፈልግም፣ ስጋ ለእናንተ ጥቅም አይደለም ብል ውሸታም ነኝ። ምክንያቱም እግዚአብሔር ስጋ ለሰው ሰጥቷል። ነፍስን በስጋ ውስጥ ነው ያኖረው። መንፈስ ቅዱስን በዚሁ ስጋ ውስጥ ነው የሚኖረው። ክብር ይሁንልን። ስለዚህ ስጋ ጥቅም የለውም ማለት አይደለም። ግን ስጋ ወስዶን ወደ አፈርነቱ ወደ ምድርነቱ እንዳይስበን፣ ነፍስን እንዳይጎድላት እንዳይገላት ጥንቃቄ የምናደርግበት ነው። ለዚህ ነው እንግዲህ ስለዚህ ከምድር ስለሆነ የሚፈልገውም የምድሩን ነው፣ የሚስማማውም ከዓለም ጋር ነው። ጊዜያዊ ስለሆነ ጊዜያዊ ደስታ ይፈልጋል። ስጋ ነፍስ የምታስጨንቀን ክሷ የሚመጣ ኑሮዋ እዚህ አይደለም። የነፍስ ክስ የሚባል ታውቃላችሁ? ነፍሳችሁ ከሳችሁ ታውቃለች? የመንፈስ ወቀሳ መጥቶባችሁ ያውቃል? ጤነኛ ክርስትና ነው። በደንብ ስሙኝ። ኃጢአት ስትሰሩ፣ እግዚአብሔርን ስትበድሉ፣ ወይ ሰው ስታሙ፣ ወይ ክፋት ስታስቡ፣ ከክፋቱ በኋላ መንፈሳችሁ የሚከሳችሁ ከሆነ ጤነኛ ክርስትና ነው። ውስጡ የማይከሰው ጸጸት የሌለበት ሰው እሱ አደገኛ ነው። እግዚአብሔር ከዚህ ያድነ። ጾም የሚያስፈልገው ለዚህ ነው። መንበርከክ የሚያስፈልገው ለዚህ ነው። ባለፈው ሳምንት እንዳነሳውላችሁ ኃጢአት በጸሎት ይገለጣል። የማይጸልይ ሰው ኃጢአቱን አያውቀው። ጸሎት በህይወቱ የማያዘወትር ሰው የትኛውም ጸሎት ጸልዩ፣ መዝሙረ ዳዊት የምትደግሙ፣ ውዳሴ ማርያም የምትደግሙ፣ እግዚአብሔር ወይ ይቅር በላይ ደግሞ የምትሉ፣ መንገዴን እንካ የምትሉ ሰዎች በደላችሁን ታውቁታላችሁ። ውስጣችሁ ራሱ መንፈስ ቅዱስ አንተ እኮ ይሄን አጥፍተሃል ንስሐ ግባበት ይላል። ጸሎት ካለ ሌላው ጉልበታችሁ የጸለያችሁትን ያክል ማንም ክርስቲያን ከጸለየው በላይ ኃይለኛ መሆን አይችልም። ይችን ዓለም ድል ያደረጉ የጸለዩ ሰዎች ናቸው። በጉልበታችሁ የተንበረከካችሁትን ያክል የሰገዳችሁትን ያክል የጾማችሁትን ያክል መንፈሳችሁ ከፍ ይላል። የሥጋ ሐሳብ ይደክማል። ስለዚህ ወገኖቼ ሥጋ ሁል ጊዜ መብል ፈልጎ መጠጥ ፈልጎ ደስታ ፈልጎ ጊዜያዊ ነገር ፈልጎ ወደ ዓለም ሲስባችሁ ውስጣችሁን ለእግዚአብሔር ለማስገዛት መነሳት አስፈላጊ ነው። ምክንያቱም ምድራዊ፣ ጊዜያዊ፣ ዘመናዊ ስለሆነ ሁልጊዜ ምድሩን ስለሚፈልግ ስጋ ልላችሁ። ስለዚህ ወደ እግዚአብሔር የምትሄደው ነፍሳችን ወደ ራሷ ምድራዊነት ስለሚስባት ብዙ ጊዜ ነፍስ ትሸነፋለች እና ያን እንዳንሆን ነው ጾም የሚያስፈልገው፣ ጸሎት የሚያስፈልገው ህይወታችን እንድንመረምርበት ነው። የምቾት መደምደሚያ ቢኖር የምቾት መደምደሚያ የለም። ሰው እዚህ ጋር ስደርስ በቃ ምቾት መደምደሚያው ነው የሚለው የለም።
አንዱ ምቾት ላይ ስትደርሱ ሌላ ምቾት ነው የምትፈልጉት። አንዱ ምቾት ላይ ስትደርሱ ሌላ ምቾት፣ አንዱ ምቾት ላይ ስትደርሱ እንዲህ ናት። ስጋ አታቆምም፣ የስጋ ፍላጎት አይቆምም። ስጋን ዝም የሚያሰኛት ወገኖቼ ነፍሳችን ኃያል ስትሆን መንፈሳችን ሲያሸንፋት ነው። በቃሽ የሚላት ስጋን መንፈሳዊው ሲያሸንፍ ነው። በውስጣችን ለጌትነት የሚታገሉ ሁለት ኃይሎች አሉ ይላል ቅዱስ ጳውሎስ። በውስጣችን ለጌትነት የሚታገሉ ለአሸናፊነት የሚታገሉ ሁለት ነገሮች አሉ። ስንጠመቅ ፍጹም አይደለም ይሆን በቃ ስጋ እንዳይሰራ ነፍስ ብቻ እንድትጠቀም መንፈሳዊያን ብቻ አይደለም ይሆን። በደካማ ስጋ ውስጥ እግዚአብሔር መንፈስ ኖረ፣ ክብር ለርሱ ይሁንለት። በደካማ ስጋ ውስጥ ይሄ መቼ ነው የምንገላገለው? በሞት ነው ይሄ ስጋ የሚፈርስ፣ በሞት ነው የሚፈርሰው። ወደ እግዚአብሔር መሸጋገሪያ ነው ሞት ያ። ከሞት በኋላ ግን ይሄ ደካማ ስጋ እኛ ላይ አይኖርም። አሁን ግን በደካማ ስጋችን ውስጥ መንፈስ አለ፣ ነፍስ አለች። ስለዚህ ስጋም እኛ ላይ አለ፣ የተጠመቅ ስንጠመቅ የተቀበልነው መንፈስ ቅዱስም አለ። ሁለቱም ለጌትነት ይታገላሉ። ማን ያሸንፋል? በህሊናችን የፈቀድንለት ፈቃድ ደግሞ አለን። እኛ ፈቃድ አለ፣ ምርጫ አለን። የመረጣችሁት ከዚህ በፊት በብዙ ምሳሌ ነግሬያችኋለሁ። ሁለት ፈረሶች የሚያረባ ሰው አንድ ነጭ ፈረስና አንድ ጥቁር ፈረስ ነበረው ይባላል። እና በየሳምንቱ ረቡዕ የሀገሩ ገበያ ረቡዕ ቀን ነው፣ ልክ እንደናንተ ጉባኤ እንደዚህ። እና በየሳምንቱ ረቡዕ ወደ ገበያ ይዟቸው ይሄድና በፈረሶቹ ይወዳደራል። ምን ብሎ ይወዳደራል? ነጩ ፈረሴ ያሸንፋል ብሎ ይወራረዳል። ነጩ ፈረሴ ያሸንፋል ያለለት ነጩ ፈረሱ ያሸንፍለታል። በሌላ ሳምንት ደግሞ ይመጣና ጥቁሩ ፈረሴ ያሸንፋል ይላል። ጥቁሩ ፈረሱ ያሸንፋል ያለለት ደግሞ ጥቁሩ ያሸንፍለታል። ሰዎች በነጩ ይወራረዳሉ፣ ምክንያቱም ያለፈው ሳምንት ነጩ አሸንፎ ስለነበረ። በሚቀጥለው ደግሞ በጥቁሩ ሲወዳደሩ ነጩ ያሸንፋል። ሰውየው ያለው የሚያሸንፈው እንዴት ነው ይሄ አሉት። ሰማችሁ አላችሁ? እንዲያሸንፍ የምፈልገው እቀልበዋለሁ። ሰማችሁ በደንብ? እንዲያሸንፍ የምፈልገው ምን አደርገዋለሁ? ቀልቧል። ስጋችሁን ከቀለባችሁ ስጋ ታሸንፋለች። ለነፍሳችሁ ካደላችሁ፣ በውስጣችሁ ላለው መንፈስ ካደላችሁ መንፈስ ያሸንፋል። መንፈስ የሚያሸንፈው በጾም ነው። መንፈስ የሚያሸንፈው በስግደት ነው። መንፈስ የሚያሸንፈው በጸሎት ነው። መንፈስ የሚያሸንፈው በቅድስና ነው። እግዚአብሔር ይርዳል። መንፈሳችሁ እንዲያሸንፍ ከፈለጋችሁ ለመንፈስ አድሉ። ያ የምርጫ ጉዳይ ነው። ክርስትና የምርጫ ጉዳይ ነው። እግዚአብሔር አስገድዶ ማንንም የእሱ አያደርግ። አንድ ጊዜ ፈቃድ ሰጥቶናል። ፈቃዳችን፣ ምርጫችን፣ አስተሳሰባችን፣ ህሊናችን የሚወስነው ያ ያሸንፋል። ለዚህ ነው ቅዱስ ጳውሎስ ለጌትነት የሚታገሉ ሁለት ውስጤ ኃይል ያላቸው አሉ። ስጋ ወደ ስጋዊነት ይጎትተኛል፣ መንፈስ ደግሞ ወደ መንፈሳዊነት ይጎትተኛል። ከዚህ ከደካማ ስጋ ማን መገላገለኝ እያለ ይናገራል። ስለዚህ ወገኖቼ ይሄ ሰዓት መንፈሳችንን የምንቀልብበት ሰዓት ነው። ቀላል ሰዓት አይደለም። ብዙ ጥቅም የምናገኝበት ሰዓት ነው። እንዴት ነው የምትጾሙት? እንዴት ነው የምትጸልዩት? በልማት ምግብ መተው ዝም ብሎ ይመቻል? እዚህ ሀገር ምግቡ ፋስት ፉድ ስለሆነ በጣም ስለምንወፍር በጾም ሰዓት ለመቀነስ ከሆነ ይሄ ዋጋ የለው። ዳይት አይደለም ጾም፣ ውፍረት መቀነሻ አይደለም ጾም። ጾም ከእግዚአብሔር ጋር ለመገናኘት የስጋን ሐሳብ አሸንፎ መንፈስን ከፍ ለማድረግ ነው። እግዚአብሔር ይርዳል። ስለዚህ ወደ ምድራዊነቱ እንዳትስበን ስጋን ይሄን ለማድረግ ነው። እና የምቾት መደምደሚያ ቢኖር የለም። ስጋ ሁል ጊዜ በተመቸው ቁጥር መሬት ይተኛ የነበረውን መደብ ላይ ስታስተኙት መደብ ከዛ ይነሳና አልጋ እፈልጋለሁ ይላል። አልጋ ላይ ስታስተኙት ምንጣፍ ቀይሩልኝ ይላል። ይሄኛውን ፍራሽ ስትሉ ሌላ ፍራሽ ይፈልጋል። ይሄን ሁል ጊዜ የምቾት መደምደሚያ የለውም። አንድ ቦታ ላይ ልናቆመው ይገባል። በምን? በመንፈሳዊነት ለመንፈሳችን ለማድላት። የብልጽግናም ጫፍ የለው። ሰው ሀብት በቃኝ አይልም። አይታችሁ ታውቃላችሁ? የለም። ማንም ሰው በዓለም ያሉ ከበርቴዎች ስማቸው በቢሊየነር ሊስት ውስጥ የገቡ ከበርቴዎችን ብታዩቸው በቃኝ ብለው አያቆሙ። እንደሚሞቱ ያውቃሉ።
ሰው በከንቱ ያከማቻል እንጂ የሚሰበስብለትን እንኳን አያውቅም ይላል ዳዊት በመዝሙር። ሰማችሁ? ሰው በከንቱ ያከማቻል የሚሰበስብለትን እንኳን አያውቅም ይላል። ለማን እንደሚሰበስቡት አያውቁ፣ በልተው እንደማይጨርሱትም ያውቃሉ። በየቀኑ እንኳን ቢቀዱት የማያልቅ ገንዘብ ያላቸው እድሜያቸውን አስልተው ከዚህ በኋላ ስንት ዓመት ቀረኝ ብለው በየቀኑ ሚሊዮን ዶላር ቢቀዱ እየቀደዱ ቢውሉ እንደማይጨርሱት ያውቃሉ። ቀደው እንኳን አይደለም መንዝረው አይደለም በልተው። ግን ሰው ገንዘብ በቃኝ አይልም። በቃኝ የሚለውና ድሃ የሚጠቅመው መቼ ነው? መንፈሱ ከፍ ስትል የእግዚአብሔር ነገር በውስጣችን መስራት ሲጀምር ነው። ስለዚህ ወገኖች ስጋችንን እንድናሸንፍ እግዚአብሔር ይርዳል። ምክንያቱም የዚህ የምድር ነገር ሁሉ እስኪደረስበት ድረስ ያጓጓል። ሲደረስበትና የራሳችን ስናደርገው ሲኖረን ሲሞከር ባዶና ትርጉም የሌለው ይሆናል። የዚህ የምድራዊ ነገር በእውነት መንፈሳዊ የሆናችሁ ሰዎች ይህን ታውቁታላችሁ። በኖረኝ እስቲ አሜሪካ ከመምጣት ጋር እስቲ አስተያዩ። በእርግጥ ነው ተመችቷችሁ የምትኖሩ ተመችቶን የምንኖር ሰዎች አለ። ግን በኖረኝ የምንለው ነገር ሲደረስበት ከንቱ ሆኖም ይገኛል። አንዳንድ ሰው ብዙ ሰዎች በዚህ ምሳሌ ሲመስሉ ሰማለሁ። ቆርቆሮ ቤት የሚፈልግ ገበሬ ሳር ቤቷን መቼ በቆርቆሮ በቀየርኳት ብሎ ይታገላል። እና ቆርቆሮ ሲሰራ ደስ ይለዋል አይደል? ደረሰበት አይደል? ደረሰበት። የከተማው ደግሞ ትልቅ ፎቅ ትልቅ ቪላ ምን የመሰለ ከነመዋኛ ገንዳው ምናምን የሰራው ደግሞ ከጓሮ ምን ይሰራል? ሳር ቤት። አያችሁ? የሰው ፍላጎት ወገኖቼ፣ ስትደርሱበት ነገር ሁሉ ምን ነው ይገኛል? ከንቱ። እንደገና ወደ ኋላ ሳር ደግሞ መመኘት፣ ጎጆ ቤት መመኘት፣ የገጠሩን መናፈሻ ወደ መመኘት። የሰው ህይወት እንደዚህ ነው። ሰው የሚረካው በእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ውስጣችሁ ሲሰራ የተቀበላችሁት በአርባና በሰማንያ የተቀበላችሁት የእግዚአብሔር መንፈስ በውስጣችሁ መስራት ሲጀምር ያን ጊዜ እርካታ ወደ ህይወታችሁ ይመጣል። የሚያረካ የእግዚአብሔር መንፈስ ከእናንተ ጋር ይሁን። ምክንያቱም ይሄ የሚሆንበት የጨበጥነው ነገር ደስታ ሊሰጥ ሊያረካ የሚችለው የእግዚአብሔር ነገር ሲጨመርበት ብቻ ነው። አሁንም ገንዘብ ከንቱ ነው፣ ትምህርት ከንቱ ነው። ይሄ ውሸት ነው አልላችሁ። ይጠቅማል፣ መማር ይጠቅማል፣ በሆነ ፕሮፌሽን አእምሮ ማሰልጠን ይጠቅማል። አለመማር የሃይማኖታዊነት ወይም የመንፈሳዊነት ምልክት ነው እያልኳችሁ አይደለም። ድህነት፣ ጨርቃምነት የመንፈሳዊነት ምልክት ነው እያልኳችሁ አይደለም። ነገር ግን እነዛ ጌቶች ከሆኑ ከእግዚአብሔር በላይ ከሆኑ ስጋችንን ይዘው ነፍሳችንን ከጨቆኗል ከእግዚአብሔር ከለዩን ጣዖታት ናቸው፣ ጣዖታት ናቸው፣ ጥቅም የሌላቸው ናቸው። ስለዚህ እነዚህ ነገሮች መቼ ነው የሚያረኩት? እግዚአብሔር ወገኖቼ የበላይ ሲሆንበት ሲመለክበት ለእግዚአብሔር ጥቅም ስናውላቸው ከገንዘቤ በላይ እግዚአብሔር፣ ከቤቴ በላይ እግዚአብሔር፣ ከትምህርቴ በላይ እግዚአብሔር ስንል፣ ከችሎታዬ በላይ እግዚአብሔር ስንል እነዚህ ነገሮች ምን ይሆናሉ? እርካታ ይሆናሉ፣ ደስታ ይሆናሉ፣ እረፍት ይሆናሉ፣ ለወገን ጥቅም ይውላሉ፣ ለድሃ ጥቅም ይውላሉ። እግዚአብሔር የሌለበት ህይወት ግን ንፋስን እንደመከተል ነው። ሰማችሁ በደንብ? እግዚአብሔር የሌለበት ህይወት ምንድን ነው? ንፋስን እንደመከተል ነው። ንፋስ የት ድረስ ተከትላችሁት አቅጣጫውን ታውቃላችሁ? ወይ እንዲህ ይሄዳል፣ ወይ እንዲህ ይሄዳል። እግዚአብሔር የሌለበት ህይወትም አቅጣጫ የለው፣ መስመር የለው፣ ግብ የለው፣ ዝብርቅርቅ ያለ ነው። መስመር የሚሰጥ እግዚአብሔር ነው። አቅጣጫ የሚሰጥ እግዚአብሔር ነው። የሚያደርስ እግዚአብሔር ነው። ገንዘብን ለጥቅም የሚያውል እግዚአብሔር ነው። በተማራችሁት ትምህርት በጎ የሚያደርግ እግዚአብሔር ነው። እግዚአብሔር የሌለበት ትምህርት፣ እግዚአብሔር የሌለበት ስልጣን፣ እግዚአብሔር የሌለበት ቤት ንፋስን እንደመከተል ነው። ደግሞ እኮ ዓለም ታልፋለች አይደለም እንዴ? ኑሯችን እኮ የድንኳን ኑሮ ነው አይደለም የተባለ አይደለም? የድንኳን ኑሮ አይደለም እንዴ? ይህን ደግሜ ነግሬያችኋለሁ። ኑሯችን እኮ የድንኳን አብርሃም በድንኳን ኖረ። ምን ሆኖ ቤት አይሰራም እንዴ? የለውም እንዴ? አይችልም እንዴ? ወገኖች፣ ሰባት ነገስታትን ተዋግቶ ያሸነፈባቸው በቤቱ ያደጉ አሽከሮች የነበሩት ነው አይደለም? ቤት መስራት ሰራዊት ሆነው ሰባት ነገስታትን ያሸነፈባቸው ባሮች አሉት።
ቤት መስራት አቅቶት አይደለም ሀብት ነው። በመንታ መንገድ ላይ ድንኳኑን ተክሎ ደሃ ሲያበላ ስላሴን የተቀበለ እግዚአብሔር ሰው ነው። ቤት መስራት አይችልም እንዴ? ይችላል። ነገር ግን ወገኖቼ የዚህ ዓለም ኑሮ ጊዜያዊ እንደሆነ ገባው፣ የሚያልፍ እንደሆነ ገባው፣ ጥቅም እንደሌለው ገባውና ሀብቱን በልክ ያዘው፣ ስልጣኑን በልክ ያዘው፣ ያገኘውን በልክ ያዘው። እሄዳለሁ ብሎ እንደሚሄድ ኖረ። ይሄን ነግሬያችኋለሁ ከዚህ በፊት ኢትዮጵያ ሄጄ መንገድ ላይ ድንኳን ተተክሎ አየሁኝ። ለቅሶ ነው እና ለቅሶ ሴትዮዋ ትልቅ ሴት ናቸውና ኮንዶሚኒየም ቤት ደርሷቸው ሰፈራቸውን የኖሩበትን ሰፈር ለቀው ወደ ሌላ ሄደዋል እና በዚያ በገቡበት ቤት ሰው ዘመድ ይሞትባቸዋል። ዘመድ ሞቶባቸው የሚያላቅሳቸው ሰው ያጣሉ። ምክንያቱም ጎረቤቱን ጥለው ነው የመጡት እና ምን አደረጉ? ሰልስቱ እስኪወጣ ድረስ መጡና የድሮ ሰፈራቸው መሀል አስፋልት ላይ ቦታ የለምና መሀል አስፋልት ላይ ድንኳን ተክለዋል። ድንኳን ተክሎ ያዝናሉ። እንዲህ እያደረጉ እያሉ ሰው ሁሉ ይነዳ ይመጣና ድንኳኑ ጋር ሲደርስ ተመልሶ ይሄዳል። አሁንም ይመጣና ድንኳኑ ጋር ሲደርስ የሚቆጣም የለም፣ የሚከስም የለም፣ ፖሊስ የሚጠራም የለም፣ ተመልሶ ነው የሚሄደው። እኔም እዛ ጋር ደረስኩና ጠየቅኩኝ። ምንድን ነው ስል እንደዚህ ነው ብሎ አሁን ያልኳቸውን ታሪክ ነገሩ። ታዲያ ሰው አይከሳቸውም ወይ? ህዝቡ አይቆጣም ወይ ብዬ ጠየቁ። አይቆጣም አሉ። ለምን ስላቸው እንደሚነቀል ስለሚያውቅ፣ ጊዜያዊ እንደሆነ ስለሚያውቅ። ድንኳን ጊዜያዊ ነው። ዓለም እንደዚህ ለእኛ ጊዜያዊ መኖሪያ ናት። እግዚአብሔር በልቡናችን ይቅረጽልን ወገኖች። ምንም መጨረሻ ነገር የለም እዚህ ዓለም። የእኛ መጨረሻ ሌላ ቦታ ነው። የማትፈርስ ከተማ ተዘጋጅታልናለች። ጥቅም ቢመጣ ስልጣን ቢኖር ገንዘብ ቢበዛ መንፈሳዊነት ከሌለበት እሱ ሁሉ ይቀራል። ሰማይ ወገኖቼ በቁጣ ትኩሳት የሚቀልጥበት፣ ምድር የምትጠፋበት ጊዜ አለ። አዲስ ሰማይና አዲስ ምድር ትወርሳላችሁ ነው የተባለው። ሰማያዊት ኢየሩሳሌም ቅዱሳን የገቡበት፣ ድንግል ማርያም ያለችበት፣ መላእክት የሚያዜሙበት፣ ክብር ለእግዚአብሔር ይሁን፣ ወደዛ ትገባላችሁ ነው የተባለው። ይቻለም ድንኳን ናት፣ እንደ ድንኳን ኖረባት ይላል። እንደ መጻተኛ እንደ ስደተኛ ኖረባት አብርሃም። በልክ ያዛት ይችን ዓለም እንደ ስደተኛ እንደ መጻተኛ ኖረባት። ምንድነው መጻተኛ? እናንተ ኪስ አሁን የአሜሪካን ፓስፖርት አለ። ብዙዎቻችሁ ኪስ አሜሪካውያን ናችሁ የሚል ዶክመንት አላችሁ በየቤታችሁ። አሜሪካውያን ናችሁ፣ ሁላችን አሜሪካውያን ናችሁ የሚል ፓስፖርት ይዛችኋል። ግን ወገኖች ልባችን አይነግረንም። ያንን ወረቀቱ ነው የሚለው አይደለም ወይ? ልባችን ምን ይለናል? ኢትዮጵያውያን ናችሁ ይላል። እውነት ነው። ሀገራችሁ እዚህ አይደለም ይለናል። ዲያስፖራ ናችሁ። ሲሞላ ሲሳካ ሲሆን ወደ ሀገራችሁ ትሄዳላችሁ ይለናል ልባችን። ለዚህ እኮ ነው የኢትዮጵያ ነገር ሲነሳ ጭርጭርጭር የሚያደርግ። እንዴ እኔ ገብቻለሁ፣ በቃ ሀገሬ አሜሪካ ነው፣ ፓስፖርት ሰጥተውኛል፣ እኔ ምን ያገባኝ ስለ ኢትዮጵያ የማይባለው ለምን ይመስላችኋል? ልባችን ስለማይነግረን። እዛ ሀገር እንኳን ብንሄድ በፖለቲካ አትሳተፉም፣ አትመረጡም፣ አትመርጡም፣ እናንተ የአሜሪካ ዜጋ ናችሁ ተብለን እንኳን በመንግስት ህግ ወጥቶብን እንኳን እኛ የአሜሪካ እንደ አይደለም ነው የምንለው። አይደለም ኢትዮጵያውያንን ኢትዮጵያውያንን ነው የምንለው። ሀገር አለን አይደለም አይደለም። ትበላበታለህ፣ ትጠጣበታለህ እዚህ እንጂ ትሮጥበታለህ፣ ትነዳበታለህ እንጂ ሀገር አለህ ይላልብህ። እግዚአብሔር ይህንን ይግለጥልን። ሀገር አላችሁ በሰማይ ይበለን። ይሄን ልባችን ሊረዳ ይገባል። የእኛ መጨረሻ እዚህ አይደለም። ቢሞላልህ ወንድሜ፣ ቢሞላልሽ እህቴ፣ ብትማሪ ባትማሪ፣ ብትጨብጠው ባትጨብጠው የምቾት መደምደሚያ የለም እንጂ እዛ ላይ ብትደርስ ባትደርስ ይሄ ሁሉ ይቀራል። አገር በሰማይ አለ፣ እንሄዳለን። ልክ እንደዚህ እንድናስብ ነው። መጻተኛ ነን፣ እንግዳ ነህ አብርሃም፣ እንግዳ ነህ። እንደ እንግዳ ኖረ። ምንድን ነው እንግዳ? እኔ ቤታችሁ ለማደር ለአምስት ቀን ብመጣ አንድ ቀን ካደርኩ በኋላ አራት ቀን ቀረኝ አይደል እንዴ? እኛ ለነገሩ እድሜያችንን እንደዚህ አንቆጥረውም። አንድ ቀን ስናድር ከመኖሪያችን አንድ ቀን ቀነስን ብለን አናድር። ማንም ዘላለማዊ የለም በዚህ ምድር ላይ። የገባንበት ቀን አለ፣ የምንወጣበት ቀን አለ። ስሙ በደንብ። ወደዚህ ዓለም የገባንበት ቀን አለ፣ እያለቀስን ከእናታችን ማይፀን የወጣንበት። አንድ ቀን ደግሞ እየተለቀሰ የምንሄድበት ቀን አለ። ለዚሁ ግን እንባላለን።
ለዚሁ እንቦጫጨቃለን። መሄዳችን ግን አይቀርም። መሄዳችን አይቀርም። ቀኔቱና ሰዓቱን አናቃትም። እንግዶች ነን በዚህ ምድር ላይ። እንግዳ ቤታችሁ ሲመጣ አንድ ቀን ሲያድር ለአምስት ቀን ይመጣ አራት ቀን ቀረው ትላላችሁ፣ ትቆጥራላችሁ። ወደዋል ሁለት ቀን ሲያድር ሶስት ቀን ቀረው። እኛ 20 ዓመት ከኖርን በኋላ ምን እንላለን? 20 ዓመት፣ 21 ዓመት፣ 22 ዓመት እያልን እየቆጠርን ነው የምንሄደው። ኧረ እባክህ ቁልቁል ቁጠር። እንደ ዓመተ ፍዳ ነው የሰነፍስ ቁጥሩ። ዓመተ ፍዳ ከላይ ወደ ታች ነው የሚቆጠረው። ወደ ክርስቶስ ልደት የእኛም ኑሮ ወደ ታች ነው የሚቆጥረው። የምንወጣበት ቀን እየቀረበ እንደሆነ እግዚአብሔር ይግለጥልን። ዓመት ሲጨመር የገባንበት ቀን እየቀነሰ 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 መሄጃ አለ እያለን እንደሆነ እንድንረዳ እግዚአብሔር ይርዳል። እኛ ግን ለዘላለም እንደሚኖር አቤት፣ ለዘላለም እንደሚኖር ስንጣላ፣ ለዘላለም እንደሚኖር ድብና አድርገን ቤት እንኳን ስንሰራ ድንጋይ በድንጋይ ለዘላለም እንደሚኖር ይፈርሳል፣ ይቀራል። በልክ እንያዛት ይችላል ወገኖች። ይሄ ሰው ቢገባው ሰው አይጣላም። ሰው በመሆኑ ብቻ ተፋቅሮ ይኖራል። ተጓድኖ በሆነ ባልሆነው አይጣላም። እግዚአብሔር ይሄን ይግለጥልን፣ እግዚአብሔር እንድናየው ይርዳል። ስለዚህ ወገኖች እንደዚህ አይነቶቹን ነገሮች ማስተዋል አለብን። ዘመናዊ ቤት ቢኖረን፣ የሚቆጠር ሚሊዮን ዶላር ቢኖረን፣ የሚታዩበት ዓለማዊ ዝናና ስም ኖሮን መጨረሻቸው ተስፋ ቆርጦ የጠፉ ሰዎች እናውቃለን። ቤታቸው የሚያስገርም እኔ ወደዚህ ወደ ሎስ አንጀለስ ወደ ሆሊውድ ሰዎች ቤት አካባቢ መቼም ልጅ ያላችሁ ሰዎች እያስገደዱ ይወስዳችኋል ባትወዱም ብትወዱ እና አይቼዋለሁ። እንዴ ገነት እዚህ ነው እንዴ የሚያስብሉ ቤቶች አሉ። ይሄ በመጽሐፍ ቅዱስ የምናውቀው እንዲህ አይነት ልምላሜ ያላት እንዴት ታምራለች የምትባለው ገነት እዚህ አካባቢ ነው እንዴ ያሰኛል። እንዲህ አይነት ቦታ እንዲህ አይነት ቤት እዚህ ውስጥ ሰው ይኖራል እንደምትሉ ነገስታት የማይኖሩበት አይነት ቤት ያላቸው ሀብታሞች አሉ። ብር ቆጥረው የማይጨርሱ ሰዎች አሉ። ዝናቸው ሰዎች እነ ማይክል ጃክሰን ገና ከርቀት ሲያው ሰው ፌንት አድርጎ ይወድቅላቸው። እኔ ምን እንደሚጥለው ሰውን አላውቅም። ይሄ ጥሩ መንፈስ ይሆን አይደለም አላውቅም። ማይክል ግን መርካት አቅቶት ወገኖች፣ የራሱን መልክ እንኳን መቀበል አቅቶት ራሱ ሲበልጥ ነው ይኖረው። መርካታ ቅጡ እርካታ የለም። ለምን ያላችሁ እንደሆነ በመኖሪያ ቤት አትረካም ነፍስ፣ በተቆጠረ ብር አትረካም ነፍስ፣ በዝና በተቀባይነት በጭብጨባ በሰው ጭብጨባ አትረካም ነፍስ። ነፍስ የምትረካው ከእግዚአብሔር በሚመጣ መንፈስ ነው። በጾም ነው የምትረካው፣ በጸሎት ነው የምትረካው፣ እግዚአብሔርን በማግኘት ነው የምትረካው ነፍስ። ስለዚህ ያቺ ነፍሱ እንዲህ ባረግ ይላልፍባል። እነዚህ ግብረ ሰዶማውያን እኮ ያልሆነ የሆነ የሚሞክሩት እርካታ ፍለጋ እኮ ነው። እዛም ደርሶ አረኩም። ግን ሰው ኃጢአት ስራ ድራጉ ለምን ይመስላችኋል? መጠጡ ለምን ይመስላችኋል? እርካታ ነፍስ ስትጨነቅ፣ ምግቧን አታ ስትጨነቅ፣ መድኃኒቷን አታ ስትጨነቅ፣ አምላኳን አታ ስትጨነቅ፣ ለተፈጠረባችበት ግብር እንዳትኖር ስጋ ሲያስጨንቃት እረፍት ስታጣ ለጊዜያዊ ለሆነ ማታ ተጠጥቶ ጠዋት እንደገና ወቀሳ ላለበት ለጊዜው፣ የእግዚአብሔር መንፈስ ግን ለዘላለም የምንሰክርበት ነው። እግዚአብሔር ስም ይስጥ። በወይን ጠጅ አትስከሩ እሱ ማባከን ነውና ይላል እግዚአብሔር ቃል። እናንተ በእግዚአብሔር መንፈስ የእግዚአብሔር መንፈስ ስካር እንዴት ነው የሚመጣው? በጾም ነው የሚመጣው፣ በጸሎት ነው የሚመጣው፣ ቃሉን በማሰላሰል ባለፈው እንዳለ እንደ መድኃኒት ማታም ጠዋትም ቃሉን ማሰላሰል። መድኃኒት የሚወስድ በሽተኛ ወገኖቼ ሁልጊዜም ስለ መድኃኒቱ ያስባል፣ ካልዋጠ ስለሚያመው። የእግዚአብሔር ቃል ለሁለንተናችን መድኃኒት ነው። ጸሎት ለሁለንተናችን መድኃኒት ነው። እግዚአብሔር ወይ ይርዳ። ይሄ ተንቋል፣ ዛሬ ተንቋል። ስብከቱ ሁሉ ነጋዳዊ ነው። ይሄን አንሰማም። በቃ እዚህ ተሻሽተን ነው የምንሄደው። ቴራፒ ደካማ ጎናችሁን አጥንቼ ችግራችሁን አጥንቼ እሷን ነካክቼ እንዲህ ትሆናለህ እግዚአብሔር እንዲህ። አዎ እግዚአብሔር ያደርጋል፣ ግን ወገኖቼ ከንስሐ ውጭ እግዚአብሔር አያደርግም። ለእግዚአብሔር ስንኖርለት ነው እግዚአብሔር ያንን የሚያደርገው። ስናውቀው ነው፣ ስንረዳው ነው፣ ሀልወቱ ሲገባን ነው፣ አብሮነቱ ሲሰማን ነው። እግዚአብሔር ይርዳን። ሞላዊ ንጋዴ አለ፣ ስብከት አለ። የሞል ሰው ታውቃላችሁ? ሞል ስትሄዱ ሴልሷ ወይም ሴልስማኑ
ይልላችኋል እስክትገዙት ድረስ። እስክትገዙት ድረስ ሳቅ በሳቅ ነው፣ ፊቱ ሁሉ ሳቅ በሳቅ ነው። ደላላ ታውቃላችሁ፣ ደላላ እስክትገዙት ድረስ ሳቅ በሳቅ ነው። አቤት ፍቅሩ! ልክ ገንዘባችሁን ከፍላችሁ ዞር ስትሉ ግን ይልባችኋል። በቃ የሚፈልገው ገንዘብ ነው። ቤተክርስቲያን እንዲህ መሆን የለባትም። ቤተክርስቲያን እንዲህ መሆን የለባትም። እግዚአብሔር ይርዳል። እውነት መነገር አለበት። ንስሐ ግቡ። ከእግዚአብሔር ጋር እንታረቅ፣ ወደ እግዚአብሔር እንመለስ፣ የእግዚአብሔር እንሁን። በቃ እግዚአብሔር እንሁን። መደዳዊ ሕይወት ይብቃል። እግዚአብሔራዊ ሕይወት እንኑር። እናንተን አያገባችሁም እንጂ ብዙ ነገር አለ በቤተ ክርስቲያን። ታቦት እንኳን ሲተከል የቱ ገንዘብ ያመጣል ተብሎ ነው ዛሬ እንትኑ የሚመረጠው፣ ቅዱሱ የሚመረጠው? ምዕመናን የቱን ነው የሚወዱት? የቱን ብናቋቁም ቤት እግዚአብሔር ተብሎ የሚቆም የለም። ታቦት እንኳን ሲመረጥ አንዳንዱ አምስት ስድስት ደባል ይዟል። ንቅሱ ፈንድሬዚንግ ነው ከበረከትነቱ ይልቅ። እግዚአብሔር አይባርክም እያልኩ አይደለም። ይሄን የዋህ ህዝብ ሰው እንደ ፈንድሬዚንግ እንዲጠቀምበት እንጂ እምነት ይዞ ለመጣው ሰው ታቦቱ ሲወጣ እግዚአብሔር ይባርካል። እግዚአብሔር ይባርካችሁ። ግን ታቦታት የሚወጡት ዛሬ ለፈንድሬዚንግ ነው። ገንዘብ የሚገኝበት ቀን ያስበው። በእምነት እንደ ድሮ እንደ ጥንቱ አይደለም፣ ልንባረክበት አይደለም። ስለዚህ እንዲህ አይነት ጥቅማዊ የሆነ ኑሮ ነው የምንኖረው። ወገኖቼ ከዚህ እንውጣ፣ ከዚህ እንውጣ። እግዚአብሔርን አምልኮ ያፈረ ማንም የለም። በቅንነት ሄዶ ያፈረ ማንም የለም። አምላኩን በትክክል ይዞ ያፈረ ማንም የለም። ስለዚህ ወደ እናንተ ልመለስና ለምንድን ነው ሰው በዘመናዊ መኖሪያ ቤት የማይረካው? ለምንድን ነው በሚቆጠር ሚሊዮን ዶላር የማይረካው? ለምንድን ነው በሚታዩት ዓለማዊ ዝናና ስም ኑሯቸው መጨረሻቸው ተስፋ ቆርጠው ራሳቸውን ሲያጠፉ ሰዎችን የምናየው? ሀብታሞች ራሳቸውን ሲያጠፋን ባለፈው አይታችኋል። ዓለም የሚያጨበጭብላት ሞዴሊስት በስሟ ስንት ነገር ብራንድ ያለውን ልብስና ሌላ ነገር ጫማ ያላት ራሷን ገደለች። ትዝ ይላችኋል። በዓለም ዙሮ ዓለምን የሚያቅ የሚያይ የሲኤንኤን ጋዜጠኛ ምን እንደሆነ የማይታወቅ ራሱን ሆቴል ውስጥ ገሎ የተገኘ ገንዘብ አቶ ይመስላችኋል? ዝና አቶ ይመስላችኋል? ሰዎች ሊሰሙት ይፈልጋሉ የሱን ፕሮግራም፣ ግን ውስጡ አልተደሰተም፣ አላረፈም። እግዚአብሔር የለማ እግዚአብሔር የለም እንጂ ሞት የምን ነገር መፍትሄ ነው? ሞት የምንም ነገር መፍትሄ አይደለም። ስለዚህ እነዚህ ሰዎች የማይረኩት ለምንድን ነው ያላችሁ እንደሆነ ሰው በእንጀራ ብቻ ርዕሴ ምንድን ነው? ምንድን ነው ርዕሴ? በእንጀራ ብቻ አይኖርም። ዕብራውያን 13 ቁጥር 9 ላይ እንዲህ ይላል፣ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚያ የሚሰሩ አልተጠቀሙም እና ይላል። በዚያ የሚሰሩ በዓለማዊ መንገድ የሚሰሩ አልተጠቀሙም፣ አላተረፉም፣ አላተረፉም። ደግሜ ልንገራችሁ፣ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው። ድሃ ሆናችሁ በጸጋ ጽኑ። ድሃ ሆናችሁ በተቀበላችሁት የልጅነት ጸጋ ጽኑ። በአርባና በሰማንያ በተጠመቃችሁበት ሃይማኖት ጽኑ፣ ጽኑ፣ በጸጋ ጽኑ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል ወይም በዚህ በመብል አይደለም፣ በዚህ የሚሰሩ አልተጠቀሙም። እግዚአብሔርን ጥለው ለመብል ብለው እግዚአብሔርን ጥለው ለስጋ ብለው የሄዱ አልተጠቀሙም ነው የሚለው መጽሐፍ ቅዱስ። በምድሩ ብቻ ልባችን ከተያዘና ከተጠመደ ተስፋ የሌለን ሆነናል ማለት ነው። መጽሐፍ እንደሚለን አንጠቀምም። ከዚህ ምድር ካለ ነገር ጋር የተያያዘ አልተጠቀምም ነው የሚለው። ከዚህ ምድር ጋር ራሱን አታች ያደረገ ሰው፣ ራሱን ከዚህ ምድር ጋር የሰፋ ሰው፣ ሰማይን ማየት ያልቻለ፣ እግዚአብሔርን ማሰብ ያልቻለ፣ መንፈሳዊ መሆን ያልቻለ አልተጠቀመም ነው የሚለው። ጥቅም የለው። ለጊዜው ሊያምር ይችላል፣ ለጊዜው ደስ ሊለው ይችላል። ውስጡ ግን እረፍት የለውም። ስጋ ሰቅለው መብላት የማይችሉ ሰዎች አሉ። ወይን ጠጅ ጠምቀው መጠጣት የማይችሉ ሰዎች አሉ። እግዚአብሔር ነው የሚያበላው። ስለዚህ በጭንቀት ዘመን፣ በማይመች ዘመን፣ በጉድለት ዘመን፣ በጦርነት ዘመን መሮድ የተቻለው በእንጀራ ብቻ ነው። ስሙ በደንብ። በሕይወታችሁ ጭንቀት ቢመጣ፣ በሕይወታችሁ ብቸኝነት ቢመጣ፣ በሕይወታችሁ ወገኖች ማጣት ቢመጣ፣ በሕይወታችሁ በምድረ በዳ ላይ ብትጣሉ፣
እንጀራ ስላላት ረኩ እንጀራ ስላላት ታርፉ። እግዚአብሔር ግን ከናንተ ጋር ከሆነ አምላካችሁ ካላችሁ ግን ወገኖቼ እሱ ያሳርፋችኋል። ክብር ለርሱ ይሁን። ሰው ለክፉ ቀን ብሎ ገንዘብ ያጠራቅማል። ለክፉ ቀን ገንዘብ አይጠቀምም፣ አይጠቅምም። ገንዘብ አታጠራቅሙ ይያልኩ አይደል? ለክፉ ቀን የሚጠቅመው እግዚአብሔር ነው። እግዚአብሔርን ለክፉ ቀን ያዙት፣ ለጭንቀት ቀን ያዙት፣ ለብቸኝነት ቀን ያዙት። የሰው ፍቅር በከዳችሁ ጊዜ የማይከዳ ፍቅር ያለውን መድኃኒዓለምን ያዙት። አባት ባጠገባችሁ ሊገኝ ባልቻለ ቀን፣ እናት ባጠገባችሁ ልትገኝ ባልቻለች ቀን፣ ወንድም ጋሼ የምትሉት በመምጣት ባልቻለ ክንዱ በዛለ ቀን፣ ክንዱ የማይዝል ምሉ በኩልሄ በሁሉ የሚገኝ ኤልሻዳይ ደግሞ ሁሉን ቻይ በምድረ በዳ ውሃ የሚያፈልቅ ተራራ ንዶ የሚያሳልፍ ባህር ከፍሎ የሚያስገባ የአባቶቻችሁን አምላክ እግዚአብሔርን ለክፉ ቀን ያዙት። ይህ በመንፈሳዊነት የሚመጣ ነው፣ ለእሱ በመኖርም ይመጣ ነው። ዛሬ ያልሰራችሁትን ነገ አትጠይቁት። እግዚአብሔር ሳምንት ነግሬያችኋለሁ፣ ጸሎት የሚጸለየው ችግር ሲመጣ አይደለም። እግዚአብሔር ደጅ የሚጠናው ችግር ሲመጣ አይደለም። በሰላሙ ጊዜ የማታውቁትን እግዚአብሔር በችግራችሁ ቀን አትጥረውት። ብዙ ሰው በሰላሙ ጊዜ እግዚአብሔርን አያውቅም። ጦርነት ሲመጣበት፣ ወጀብ ውስጥ ሲገባ፣ አውሎ ንፋስ ሲያገላታው አምላኬ አምላኬ ይላል። እግዚአብሔር አይሰራም እያልኩ አይደለም፣ ግን ወገኖች እግዚአብሔርን በሰላሙ ቀን ወቁት። በበጎው ቀን ወደ እሱ እንመለስ። ስለዚህ ይሄ ጾም ወራት ህይወታችንን የምንፈትሽበት ጊዜ ነው። ሰዓት አለኝ። እንግዲህ መጽሐፍ እንጀራና የወይን ጠጅ ሳይሆን አእምሮና ሐሳብን ልብና መንፈስን ሁሉ የሚያልፍ የእግዚአብሔር ሰላም በኢየሱስ ክርስቶስ ይብዛላችሁ ይላል። እንጀራ ለጊዜው፣ የወይን ጠጅ ለጊዜው ደስ ሊያሰኝ ይችላል። ልብን የሚያልፍ ውስጥን የሚያሳርፍ የታችኛውን ልባችሁን የሚነካ ግን የእግዚአብሔር ሰላም ነው። አያችሁ፣ ሰው ሊደርስበት የማይ አሁን አጠገባችሁ የተቀመጠ ሰው ችግራችሁን ላይረዳላችሁ ይችላል። አጠገባችሁ ቁጭ ብሎ አንዳንድ ጊዜ እየነገራችሁት እንኳን ሰው ላይረዳችሁ ይችላል። እኔ አጋጥሞኝ ስለማውቅ እየነገራችሁት እሱ በአእምሮ ሌላ ተርጉሞ ላይረዳችሁ፣ ምስጢረኛዬ ሁሉን ነገር ብነግረው ይደርስልኛል የምትሉት ሰው እየነገራችሁት ላይረዳችሁ ይችላል። እግዚአብሔር ግን ካላችሁ ወገኖች ሳትነግሩት ውስጣችሁ ውስጣችሁን ያያል። ክብር ይሁንልን። ልብ ልባችሁን ያያል። ውስጡን የሚረዳ እግዚአብሔር፣ ውስጥን የሚያውቅ እግዚአብሔር። ስለዚህ ከእሱ ጋር ያለን አታችመንት በጣም ኃይለኛ መሆን አለበት። ማሸነፍ ትፈልጋላችሁ? በዚህ ምድር እንደ ነገሩ መኖር እንችላለን። ሳምንት ነግሬያችሁ እንደ ነገሩ ክርስቲያን ናቸው ተብለን መኖር እንችላለን። ምንድነው እሱ? ይሄ ኮፕ አፕ እና ኦቨርካም የሚባል ነገር አለ። ይሄ ምንድነው? ተቋቁሞ መኖርና አሸንፎ መኖር የሚባል። ተቋቁሞ መኖር ይቻላል በክርስትና። ምን ይሁን እንግዲህ ይደረግ እንጂ እየተባለ ይሁን እንጂ ምን ይደረግ እንግዲህ ምን እንግዲህ ከልኩ አል እያሉ መኖር ይቻላል። መከራው አያቆምም፣ ችግሩ አያቆምም፣ ወጀቡ አያቆምም። ግን ያው ተቋቁመን እናልፍ እንኖራለን። ክርስትና ግን አሸንፎ መኖር ነው። ከአሸናፊው ጀርባ እኮ ነው ያለ ነው፣ ድል ካደረገው መድኃኒዓለም ኢየሱስ ክርስቶስ። ክብር ለእርሱ ይሁንልን። እነዚህ አንገታቸውን ለሰይፍ ጀርባቸውን ለግርፋት የሰጡ ደፍረው ካሸነፈው ጀርባ ስለቆሙ ያን ብርታት ሰጣቸው። ነገስታት አልፈሩ፣ በቤተ መንግስት የተቀመጠ አልፈሩ፣ ዳኛ አልፈሩ፣ ማንንም አልፈሩ። በስሙ መከራ ተቀበሉ፣ አሸነፉ። ዛሬ ለእኛ ክብር ዋሉልን፣ በረከት ሆኑልን፣ ጸጋቸው ይደርብን። ክርስትና አሸንፎ መኖር የእነሱ ሞት መሸነፍ አይደለም። ድል አደረጉ። ድል መሸነፍ ቢሆን ኖሮ ምንድን ነው የሚሆነው? ክደው ክርስቶስን ጥለው የዓለም መሆን ነበር። አሸነፉ፣ አሸነፉ፣ በሞት አሸነፉት ዲያብሎስ። አምላካቸው ተረጎሙት በተግባር። ስለዚህ ወገኖች ክርስትና ተቋቁሞ መኖር አይደለም። እንደ ነገሩ መኖር ትችላለች። እንደ ነገሩ እኮ እየኖር ነው፣ ክርስቲያን ነን። እንደ ነገሩ እየኖርን ነው፣ ግን ክርስትና አሸንፎ መኖር፣ ድል አድርጎ መኖር። ምናልባት የሚቆጠር ገንዘብ ወይም የሚታይ በውጭ የሚታይ ላይኖር ይችላል። ስንት ባለጸጋ ሰዎች አሉ መሰላቸው አሸንፎ የሚኖሩ ጭንቀት የማይዳሰሳቸው። እኔ አምላክ እያለኝ ነው የታመኑበትን ስለሚያውቁ፣ ልክ ቅዱስ ጳውሎስ እንዳለው ያመንኩትን አውቃለሁ የሰጠሁትን አደራ ሊሸከም እንደሚችል ተረድቻለሁ እንዳለ። ምን ያስጨንቀኛል? ያመንኩትን አውቃለሁ። ማን ነው እሱ ያመንኩት? ኤልሻዳይ ነው። ያመንኩትን አውቃለሁ የሰጠሁትን አደራ ሊጠብቅ እንደሚችል እኔ ገብቶኛል አለ ቅዱስ ጳውሎስ። እንደሱ መከራ የበዛበት ማንም የለም። በከተማ ስጋት ነበረ፣ በሐሰተኛ ወንድሞች ጠብ ነበረ። ስንት ውስጥ ገብቷል፣ ስንት
ስትተንገላቱ አብሬያቸው አገለግላለሁ ያሉት ሰዎች ጥለውት ወደ ዓለም ተመልሰው ነበር። እሱ ሊሞት ወገኖች ሳምንት ሲቀረው ዴማስ ጥሎት ወደ ዓለም ሄደ፣ ወደ ተሰሎንቄ ተመለሰ። ነገር ግን ያመንኩትን አውቃለሁ። የሰጠሁትን አደራ አደራ አምላኬ ያልኩትን ደግሞ መጠበቅ ይችላል። እሱ ሰው አይደለም፣ አይከዳም። ስለዚህ ያመናችሁትን በደንብ ማወቅ፣ ከእሱ ጋር መገናኘት፣ መቅረብ፣ መንፈሳችሁን ማበልጸግ፣ በጾም በጸሎት መገናኘት፣ ውስጣችሁን ቀልቡት እንላችሁ፣ መንፈሳችሁን ቀልቡት። በእግዚአብሔር ቃል ቀልቡ፣ በጾም ቀልቡ፣ በጸሎት ቀልቡ፣ በንስሐ ቀልቡ፣ እንድናሸንፍ፣ ውስጣችን እንዲያሸንፍ። ይበቃናል። እንግዲህ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃልም ጭምር እንጂ። ስለዚህ ልባችን በምድራዊ ነገር ላይ እንዳናስቀምጥ፣ ህይወት በዚያ እንዳለ እንዳናስብ የእግዚአብሔር ቃል ይመክረናል። ህይወት ያለው በሰማይ ነው። ህይወት ያለው ከእግዚአብሔር ጋር በመገናኘት ነው። ህይወት ማለት ዘላለማዊ ህይወት ነው። ስጋ ፈራሽ ነው። ስጋ ቀሪ ነው። ስጋ ምድራዊ ነው። እንደ እንስሳቱ እዚያ አንቀርምኛል። ቅድም በመግቢያ ላይ እንዳነሳው የማትሞት ሕያዊት ልባዊት ነፍስ ነባቢት ነፍስ በውስጣችን አለች። ይቺ ነፍስ ትሄዳለች፣ ዘላለም ትኖራለች። ዘላለምን ግን በእግዚአብሔር መንግስትና በሲኦል ደግሞ ማሳለፋለች። አንዳንድ ሰው አይመስለውም። ትሉ የሚያንቀላ የማያንቀላፋ እሳቱ የማይጠፋ ሲባል እግዚአብሔር እንደዚህ አይነት ነገር አልሰራም ይላሉ። የእግዚአብሔር ቃል እውነት ነው። ለእግዚአብሔር ያልታዘዘ በራሱ ምርጫ ትሉ የማያንቀላፋ እሳቱ የማይጠፋ ቦታ እግዚአብሔር አይዘበትበትም። እግዚአብሔር ፍቅር እንደሆነ ሁሉ ደግሞ የሚያጠፋ እሳትም ነው። እግዚአብሔር እግዚአብሔር አምላካችን እንጂ ጓደኛችን ነው። አንቀልድበትም። በእግዚአብሔር አምላካችን ነው እግዚአብሔር። ስለዚህ እግዚአብሔር ቃሉ ሊተገበር ይገባል። ደግሞ አልሰማሁም የሚል ማንም ሰው ስለሌለ እንግዲህ ጾምና ጸሎት ለምድሩ ነገር መንገድ የሚያሳይና አቅጣጫ የሚመራ ወደ ፈቀድነው ወደ የሚያደርስም ጭምር ነው። ለምድራዊ ነገራችንም ጥቅም አለው። ለነፍስ መትጋት ስጋን ይባርካል ይላሉ አባቶቻችን። ለስጋ መድከም ግን ነፍስን ሁሉ ይገላል፣ ያደክማል ይባላል። ስለዚህ ለስጋዊ ነገራችንም አቅጣጫ የምናገኝበት ነው። ለምሳሌ በፊልጵስዩስ 3 ከቁጥር 19 እስከ 21 ምን ይላል? መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሀሳባቸው ምድራዊ ነው። እኛ ግን አገራችን በሰማይ ነውና እዚያም ደግሞ የሚመጣ መድኃኒት እርሱን ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱ ሁሉን እንኳን ለራሱ ሊያስገዛ እንደሚችል አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ዛሬ የምታዋርዱትን፣ ዛሬ የምታጎሳቁሉትን፣ ዛሬ የምትቆጨቁሉት ስጋችሁን ይለውጥና ሰማያዊ ያደርገዋል። ክብር ለእርሱ ይሁን። እንደተዋረዳችሁ አትቀሩም። ሌሎቹ ግን ክብራቸው በነውራቸው ነው፣ ሆዳቸው ደግሞ አምላካቸው ነው። ሆድ የሚያመልኩን ለሆድ የሚኖሩ ይህ አይደለ እንዴ? ዓለም እኮ የሚበላ ነገር ስጠው ሌላ አያስፈልገው ነው የምትለው። ለሆድ እኮ ነው ብዙ ሰው የሚኖረው። ለሆድ እኮ ነው ሰው ጉቦ የሚቀበለው። ለሆድ ነው ፍት የሚያዛባው። ለሆድ ነው ወንድሙን የሚገለው። እስቲ በዓለም ላይ ስታዩ ሰው ሰውን የሚገለው ገሎ ስጋውን እኮ አይበላ፣ በእጁ ላለው ገንዘብ ነው አይደለ? ለመኖር ነው፣ ለስጋው ምቾት ነው። ስለዚህ ይሄንን ልንይዝ ይገባል። ሆዳቸው አምላካቸው ሲል ሀሳባቸው በምድር ነው ላይ ነው የተመሰረተ ነው። ከምድር የማያልፍ እዚሁ የሚቀር ምድራዊ ነገር ይቆጣጠራቸዋል። አእምሮ ለመታየት ተቀባይነት ለማግኘት አካላቸውን ጭምር ሰርጀሪ የሚያደርጉ ለዚህ ብዙ ዋጋ የሚከፍሉ ሰዎች አይታቸዋል። ለምድራዊ ነገር ነው፣ ለነፍስ አይደለም። እና ይህንን ስትመለከቱ እንግዲህ የእኛ ልዩነት መፍጠር የምንችለው በጾም በጸሎት ለእግዚአብሔር በመታዘዝ ነውና ይህንን ይዘን የአምላካችንን የእግዚአብሔርን በእኛ ያቀደውን እንድንፈጽም ይገባናል። አላገኛችሁም ወይ? ሀብታም አይደላችሁም ወይ? አዎ። ቅዱስ ጳውሎስ ይሄ ስለዚህ ሲናገር ምን ይላል? እችን ብቻ ጨምሬላችሁ አበቃለሁ። እግዚአብሔር ይርዳል። ኑሮዬ ይበቃኛል ማለትን እንድንማር እግዚአብሔር ይርዳል። ለምን? ቅድም እንዳልኳችሁ ይሄ መጨረሻ ብንታመም ጤነኞች ብንሆን ሀብታም ብንሆን ድሃ ብንሆን ሰው ቢያወድሰን ባያወድሰን የእኛ መጨረሻ ያደለ። ስለዚህ ኑሯችን ይበቃል። ክብርም ከሆነ የተከበርነው መጠን ይበቃል። ምግብም ከሆነ ወገኖች እግዚአብሔርን አምነን ረሀብተኞች አይሆንም፣ ይበቃል። ጤናም ከሆነ እሰየው፣ እግዚአብሔር ይመስገን፣ የእኔ መጨረሻ እሱ አደለ። ለዚህ ነው ቅዱስ ጳውሎስ ግን ይላል አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ ኑሮዬ ይበቃኛል የሚለው ግን
እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ ደግሞ አንችልም። ቀደም እንዳልኳችሁ ይሰበስባል የሚሰበስብለትን እንኳን አያውቅም። ሰው እንደሚጠፋ ጤዛ እንደሚተን እንፋሎት ነው ብሎ ቅዱስ ማን ነው ዳዊት እንደተናገረ። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በመጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰጥ በሚጎዳ በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። እሱን መምሰል ይገባናል። እግዚአብሔር ይርዳን። ኑሮዬ ይበቃኛል እንድንል አምላካችን ቅዱስ ፈቃድ ይሁንልን። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃሉ ጭምር እንጂ። ምክንያቱም እኛ ምድራዊ፣ ጊዜያዊ፣ ዘመናዊ ሳንሆን አልፈን የምንሄድ ዘላለማውያን ነን። ይሄን እንድንረዳ የእግዚአብሔር ቸርነት አባቶቻችን በረከት የወላዲት አምላክ ቃል ኪዳን አይለየን። አባቶቻችን በረከታቸው ድልማት እና ረድኤታቸው ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁልጊዜ በእኛ ጸንታ ትኑር። እግዚአብሔር ይባርካቸው።